በአንድ ልብ ሆኑ በሰላምም ኑሩ የፍቅርና የሰላም አምላክ ከእናንተ ጋር ይሆናል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 11 በሀገር ውስጥና ከሀገር ውጭ ለምትኖሩ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አገልጋዮች አጋሮችና አባላት እንዲሁም ለመላው ኢትዮጵያውያንና ኤርትራውያን በሙሉ በሐዋርያው እስራኤል ዳንሳ ለመጀመሪያ ጊዜ በሀገር አቀፍ ደረጃ በአዲስ አበባ ሚሊኒየም አዳራሽ መጋቢት 12 እና 13 ወይም ማርች 21 እና 22 ቅዳሜና እሁድ የምልጃ የፍቅርና የአንድነት እንዲሁም ለሀገራችን ኢትዮጵያ ሰላምና መጪው ጊዜ እስካሁን የተነገረው የተስፋ ቃል የሚፈጸምበት የከፍታ ጊዜ እንዲሆን ሁላችንም ወደ አምላካችን ፊት የምንቀርብበት ታላቅ ኮንፈረንስ ተዘጋጅቷል። ከሀገር ውጭ ላላችሁ ቅዱሳን ስለምድራችን ለመማለድ ጊዜው አሁን ነው። ዘንድሮ ኢትዮጵያውያን ስለምድራቸው በሚሊኒየም አዳራሽ በአንድ ልብ ይጮሃሉ። የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ድንቁ ኢየሱስ ድንቅ ያደርጋል።